ባለብረት ሳምባው ፖል አሌክሳንደር የምትመለከቱት ሰው እንደ አውሮፓውያን አቆጣጠር ከ1952 ጀምሮ ነበር በራሱ መተንፈስ ያቆመው። ይህ መሆኑ ግን የፈለገውን ህይወት ከመኖር አላገደው። አብራችሁን ቆዩ። ፖል አሌክሳንደር ይባላል። ባለብረት ሳምባው ያሉ ይጠሩታል። ካንገት በታች ያለው የሰውነት ክፍሉ ፓራላይዝድ በመሆኑ እያንዳንዷን ቀን ብቻኛ ህይወቱን ሊያቆይለት በሚችለው በዚህ ማሽን ያሳልፋል። ማሽኑ ኔጌቲቭ ፕሬሸር በመጠቀም አየር ወደ ሳምባው እንዲገባ በማድረግ ለመተንፈስ ይረዳዋል። ታሪኩ ይህን ይመስላል። ሁሉም የጀመረው ፖል የ6 ዓመት ልጅ እያለ ነበር። ፖል ደጅ ላይ እየተጫወተ ድንገት የህመም ስሜት ይሰማዋል። ህፃኑ ፖል ይህን ለእናቱ ለመንገር ወደ ውስጥ ይገባል። እናቱም ነገሩ ስለገባት በጣም ደነገጠች። በወቅቱ አሰቃቂ ፖሊዮ ወረርሽኝ ነበር። እንደአሁኑ ኮቪድ-19 ሰው ሁሉ ማስክ ያደርጋል። አብዛኛው ቢሮና ትምህርት ቤቶችም ተዘግተዋል። ፖል በእናትና አባቱን ክብካቤ ውስጥ ሳለ ድንገት መተንፈስ ያቆማል። በዚህ በጣም የተደናገጡት ቤተሰቦቹ ፖልን በጥድፊያ ወደ ህክምና ይወስዱታል። ድንገተኛ ክፍል የነበረው ሐኪም ፖል እንደሞተ አረዳቸው። እናቱ ግን ይህን አምና አልተቀበለችም። ከሰዓታት በኋላ ሌላ ሐኪም ሲመጣ እናቱ ልጇን እንዲያይላት ጠየቀችው። ሐኪሙም ልጁን ይዞ ላይ ወዳለው ክፍል ይወስዷል። የጉሮሮ ቀዶ ጥገና በማድረግ ወደዚህ የብረት ሳምባ ያስገባዋል። ይህ ለሁሉም ተስፋ አስቆራጭ ነው። ፖል ግን ለመሞት ዝግጁ አልነበረም። ከባድ ህመም ያለውና አድካሚ ቢሆንም ፖሊዮን ለማሸነፍ ፖል ትግሉን ቀጠለ። ከ18 ወራት በኋላ ነበር ፖል ከህክምና ወጥቶ ወደ መኖሪያው ዳላስ ቴክሳስ ሄደው። ይሁንና ህይወቱ አንድ አልነበረም። ስፖርት፣ ቸርች እና ጓደኞቹ ጋር መውጣት የማይታሰብ ነገር ሆነ። በዛ ላይም በአካባቢው የነበሩ ሰዎች እንደ በፊቱ ሊሆኑ አልቻሉም። እሱ ጋር ሲሆኑ ምቾት አይሰማቸውም። ፖል ህይወቱን ወደፊት ቀጥሏል። ሁሉም እንደሚያደርገው በሰው እርዳታ ጥርሱን መፋቅ፣ ፊቱን መታጠብ፣ ቁርስ መብላት፣ መጽሐፍ ማንበብ እና ማጥናትን የመሳሰሉ ተግባር ያደርጋል። ቲቪ መመልከት እምብዛም አያስደስተውም። ኮሌጅ ለመግባት ማድረግ ያለበትን ሁሉ ቢያደርግም ለእሱ ግን ቀላል አልነበረም። ለመማር ሲጠይቅ በጣም ጉዳት እንደደረሰበትና የፖሊዮ ክትባት መውሰድ እንዳለበት ይነግሩታል። እሱ ግን በዚህ ፈቃደኛ አልሆነም። ከሁለት ዓመት ሙግት በኋላ በሁለት ቅድመ ሁኔታ ሊቀበሉት ተስማሙ። አንደኛው የፖሊዮ ክትባት ለመውሰድ ፈቃደኛ ከሆነ ሲሆን፣ ሁለተኛው ደግሞ ፕሮፌሽናል ግሩፖች ኃላፊነቱን እንዲወስዱ ነበር። በኋላም ቀንቶት ከዓመታት ልፋት በኋላ ጠበቃ የመሆን ህልሙን አሳካ። ነገር ግን በዚህ አላበቃም። ለብዙዎች አስተማሪ እንዲሆን በማሰብ በእንጨት በተያያዘ እስክሪብቶ ፖል የራሱን ታሪክ መጻፍ ቻለ። በመጨረሻም ፖል እንደዚህ ይላል፣ ከየትም ብትመጣ ምንም አይነት ጉዳት ወይም ያለፈው ህይወትህ ካሰብከው ወደፊትህ ሊያቆምህ አይችልም። ጠንክሮ መስራትና አእምሮ ማሳመን ብቻ ነው የሚጠበቅብህ። ህልሙ ምን እንደሆነ ሲጠየቅም ፖሊዮን እኔ ላሸንፈው እንጂ እንዳያሸንፈኝ፣ አታረገውም የተባልኩትንና ያለምኩትን ህልም መድረስ ፈልጋለሁ ብሏል። ውድ ቤተሰቦቻችን ከፖል ምን ትማራላችሁ? ለዛሬ ያዝነው ይህን ይመስላል። ቀጣይ ምርጥና አስገራሚ ቪዲዮዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ አይዘንጉ። ሰላማችሁ ይብዛ።